ህዝቡን ለማዳን የጨው ማርሽ አርጎ ነው ኢትዮጵያን በእግር መሄድ መራመድ ማራቶን መሮጥ መጓዝ ባህላችን ነው ወያኔ ለመጣል ምናረገው ትግል ጤንነታችን ተጠብቀን በተራራ በገደል ሄደን የጠፉትን አርበኞች እንደገና አሰባስበን ወያኔ ማንበርከካ ግዛችን ነው 2011 የመጨረሻው መሆን አለበት ተጭበርብረን በመደመር በመደናበር በቤቢ ፌሳቢ እንዴት እንጭበረብራለን ታላቅ የኢትዮጵያ ዜጎች አሁን በአገራችን ውስጥ የምንፈልገው ሶሻል ፒስ ነው ሶሻል ፒስ ለማግኘት ሶሻል ጀስቲስ የህዝብ የዜጎች የህዝብ ሰላም ለማግኘት ከፈለግን የህዝብ ዳኝነት ያስፈልጋል እነኚህ ወንጀል የሰሩት ግድቡን ያጭበረበሩት በግፍ እየጨፈጨፉ ያሉት የውሸት ፌዴሬሽን ፈጥረው የሚያፋጁን እነሱ ማውረጃችንና የእውነት ፌዴሬሽን ዜጋ ለዜጋ ተሳስረ እውነተኛ ኢትዮጵያ መገንቢያችን 2011 የእውነተኛ ትግል መነሻችን ነው ቆሻሻውን አጥርገን እንደገና አዲስ መንገድ መክፈታችን ነው እንተባበር 1991 2011 እንኳን አደረሳችሁ ለአርበኛ 21ኛ ዓመት ለኢትዮጵያ 2011 እንኳን አደረሰን የነጻነት ጮራ እየበራ ነው መነሳት መቆም አለብን አርበኝነት